Salam tine este limbit sau ce ne dăm cu bazare video acel lem. Ia B programmer, ia web development course introduction în ele mănăsnu. Bazi course lem website uch menon donu. Sunt aia tu website uch dăluna nasus. Menon programming lag uch în demita cam un ele mănăsnu. Lazi channel a discona cu subscribe mă dragă cu un dăsresu. Ia un video like ar gă cu gemurut. Am băgată. Urzare uita cam mereja n-ar fale. Website ማለት እንግዲህ የተለያዩ ምስሎችና ጽሁፎች ስብስብ ሲሆን እነዚህን ኮንተንቶች በአንድ ዌብ ሰርቨር ላይ የሚገኙ ናቸው። እነዚህን ዌብሳይቶች ለተለያየ ጥቅም ማዋል እንችላለን። ከነዚህ መካከል እንደ ንግድ መለዋወጫም ሊሆን ይችላል፣ እንደ መረጃ መስጫም ሊሆን ይችላል፣ እንዲሁም ሌሎችም ተጠቃሽ ናቸው። ቤዚካሊ ዌብሳይቶች ለሁለት ይከፈላሉ። እነሱም ስታቲክ እና ዳይናሚክ በመባል ይታወቃሉ። ስታቲክ የሚባሉት ዌብሳይቶች የፍሮንቲንግ ላንጉጆችን የሚጠቀሙና ለአሰራርም ቀላል የሆኑ የዌብሳይት አይነቶች ናቸው። ፍሮንቲንግ ላንጉጅ ማለት ለዩዘሩ ወይም ለተጠቃሚ የሚታዩት ነገሮች ብቻ ዴቨሎፕ የሚያደርጉ የፕሮግራሚንግ ላንጉጅ አይነቶች ናቸው። እነዚህም የፍሮንቲንግ ላንጉጆች HTML, CSS እና JavaScript ናቸው። የHTML ምህጻረ ቃሉ Hypertext Markup Language ማለት ሲሆን የአንድ ዌብሳይት ስትራክቸሮች ወይም የአካል ክፍሎች ለመገንባት የሚጠቅም የማርክአፕ ላንጉጅ ነው። CSS ማለት ደግሞ ካስካንዲንግ ስታይል ሺት ማለት ሲሆን እነዛ በHTML የተሰሩትን ስትራክቸሮች ስታይል ለማድረግ ወይም ለማሳመር የሚጠቅም ስታይል ሺት ነው። JavaScript ደግሞ የስክሪፕቲንግ ላንጉጅ ሲሆን የሚጠቅመው አንድ ዌብሳይት ዳይናሚክ ወይም ደግሞ ፈጣንና ቀልጣፋ ለማድረግ ነው። ሶ አሁን እነዚህ ነገርኳችሁ የፕሮግራሚንግ ላንጉጆች ስታቲክ የሆኑ ዌብሳይቶችን ለመስራት የሚጠቅሙ ናቸው። ሌላኛው የዌብሳይት አይነት ደግሞ ዳይናሚክ ይባላል። ዳይናሚክ የሚባሉት የዌብሳይት አይነቶች ከነዚያውም ከተቀስቀስኳቸው የፕሮግራሚንግ ላንጉጆች በተጨማሪ የባክኤንድ ላንጉጆችንና ሰርቨሮችን ይጠቀማሉ። ባክኤንድ ላንጉጅ ማለት ደግሞ ለተጠቃሚ ወይም ለዩዘሩ የማይታዩት ነገሮች ከኋላ ሆነው የሚሰሩ የፕሮግራሚንግ ላንጉጆች ናቸው። ከነዚህም የባክኤንድ ፕሮግራሚንግ ላንጉጆች መካከል ታዋቂ የሆነው PHP ነው። PHP ወይም Hypertext Processor የስክሪፕቲንግ ላንጉጅ ሲሆን ለአንድ ዌብሳይት ከሰርቨር ጋር ወይም ከዳታቤዝ ጋር የተገናኙ ነገሮችን ፕሮሰስ የሚያደርግ የፕሮግራሚንግ ላንጉጅ ነው። ሶ አሁን የነገርኳችሁን ነገር በደንብ እንዲገባችሁ በሪል ላይፍ አድርጌ አስረዳችሁ። ለምሳሌ አንድ ዌብሳይት በHTML ብቻ የምትሰሩ ከሆነ በሪል ላይፍ ሲሆን አንድ ሙሉ አካል ያለው ሰው ነገር ግን ልብስ ያለበሰና መሄድ የማይችል ሰው እንደማለት ነው። በHTML እና በCSS የምትሰሩ ከሆነ ደግሞ አንድ ሙሉ አካል ያለውና ልብስ የለበሰ ነገር ግን መናገር፣ መሮጥና የመሳሰሉ ነገሮችን ማድረግ የማይችል ሰው እንደማለት ነው። በHTML በCSS እና በJavaScript የምትሰሩ ከሆነ ደግሞ አንድ ሙሉ አካል ያለው ልብስ የለበሰና መናገር፣ መሄድ፣ መሮጥና የመሳሰሉ ነገሮችን ማድረግ የሚችል ሰው እንደማለት ነው። ሌላው ደግሞ አንድ ዌብሳይት በHTML በCSS እና በJavaScript ከሰራችሁ በኋላ PHPን ከባኪንግ ከጨመራችሁበት ሜሞሪ ያለው ወይ ደግሞ አንድ ነገር መያዝ የሚችል ሰው ክሬት አረጋችሁ ማለት ነው። ሶ እስካሁን እንግዲህ ዌብሳይቶች ምን እንደሆኑ፣ ፍሮንትኤንድ እና ባኪንግ የሚባሉት ላንጉጆች ምን እንደሆኑ አይተናል። እነዚህ ዌብሳይቶችስ እንዴት ነው የሚሰሩት? የተለያዩ ዌብሳይቶችን፣ አፕሊኬሽኖችን እንዲሁም ሶፍትዌሮችን ዴቨሎፕ አድርገን የምንሰራባቸው አንድ ቱል አለ። እሱም IDE ይባላል። IDE ማለት ኢንተግሬትድ ዴቨሎፕመንት ኤሪያ ማለት ሲሆን የሚጠቅመው ኮዳችንን ጽፈን ራን በማድረግ ውጤቱን ወይ ደግሞ አውትፑቱን እንድናይ የሚረዳን ቱል ነው። በአለም ላይ ከሚገኙ IDEዎች መካከል ታዋቂ የሆነው Visual Studio Code ነው። የሚሰራው ኮምፒውተር ላይ ብቻ ነው። ለስልክ ተጠቃሚዎች ደግሞ እኔ ሪከመንድ ማድረጋችሁ ትሬቪዲትን ነው። ትሬቪዲት በጣም አሪፍ የዴቨሎፕመንት ኤሪያ ነው። ኮዶችን ስትጽፉ ምናምን ሰጀሽን ያመጣላችኋል፣ እንዲሁም የአንዳንድ ዌብሳይቶችን ሶርስ ኮድ ይሰጣችኋል። ነገር ግን እነዚህ ፊቸሮች የሚገኙት ፕሪሚየም ቨርዥን ላይ ብቻ ነው። ሶ የዚህና ፕሪሚየም ቨርዥን ቴሌግራም ላይ አፕሎድ አድርግላችኋለሁ። ከዛ ላይ ወርዳችሁ መጠቀም ትችላላችሁ። ከዚህ በኋላ በሚኖረን ጊዜ የአንዳንድ ፕሮጀክቶችን ሶርስ ኮድ አፕሎድ አድርግላችኋለሁ። እነሱንም ዳውንሎድ አድርጋችሁ መማር ትችላላችሁ። ቤተሰቦች እንግዲህ ለዛሬ የነበረኝ ቪዲዮ ይህን ይመስላል። እንደተመቻችሁ ተስፋ አደርጋለሁ። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ ማድረጋችሁ እንዳትረሱ። በቀጣዩ ኮርሳችን እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። ባይ።